እንደምሰንብታችኋል። ጌታ የተመሰገነ ይሁን። ዛሬ ደግሞ እንደገና በእግዚአብሔር ቤት በእግዚአብሔር ፊት በሩቅም ያላችሁ እንድንሰባሰብ እግዚአብሔር ምሕረቱና ጸጋውን አብዝቶ ስለሰጠን ጌታ የተመሰገነ ይሁን። እጅግ ደስ ይለኛል የእግዚአብሔርን ጉባኤ ማየት። ጌታ የተመሰገነ ይሁን ስለ ጸጋው ስለ ምሕረቱ ያለውን የእግዚአብሔርን በረከት አብረን እንድንካፈል ጌታ ይህን ፈቅዷልና ስለ ፈቃዱ የተመሰገነ ይሁን። እነዚህ ሁለት የተዋደዱ ወጣቶች በመካከላቸው ባለው ግንኙነት ምክንያት ሲነጋገሩ ልጅቷ ፍቅረኛዋን አንድ ከባድ ጥያቄ ጠየቀችው። ያ ጥያቄ ለእኔ ትምህርት ሆኖኝ ቀረ። የጠየቀችው ጥያቄ ምን ነበር? ለምንድን ነው አንተ ስለ ፍቅራችን የማትቆመው የማትዋጋው? ዋይ ዶንት ዩ ፋይት ፎር አወር ሪሌሽንሽፕ? ለግንኙነታችን ለምን አትዋጋም አለችው። ስታየው ግንኙነቱ፣ ፍቅሩ፣ ወዳጅነቱ ቆሞ እንዲኖር እንዲቀጥል እንዲያድግ እሷም እሱም ለዚህ በመካከላቸው ለተፈጠረው ወዳጅነት ዘብ መቆም እንዳለባቸው፣ ጦርነት መቆም እንዳለባቸው፣ በተጠንቀቅ መገኘት እንዳለባቸው ስላየች ለእሱ ትልቅ ጥሪ አቀረበችለት። ለምን ስለ ወዳጅነታችን አንዋጋም? ምክንያቱም መጋባት ብቻውን መዋደድ ብቻውን ስለማይበቃ ነው። ስለ ትዳራቸው፣ ስለ ግንኙነታቸው፣ ስለ ወዳጅነታቸው ዘብ ሊቆሙ ይገባል። ይህንን ብዙ ባልና ሚስቶችን ብትጠይቋቸው ይነግሯቸዋል። እነርሱ እንደዛ አድርገው ዘብ ካልቆሙ በስተቀር ያንን የሚፈታተን የሚፈትሽ ነገር በየቀኑ በየሁኔታው በቅርብ ርቀት እንደሚገኝ ያውቃሉ። ለደስታችንስ እግዚአብሔር ለሰጠን ደስታ መዋጋት መቆም ዘብ መቆም አይገባንም? ዛሬ የምናገርበት ሀሳብ የሚያጠነጥነው ፋይት ፎር ዩር ጆይ፣ ለደስታችን ልንቆም ይገባናል። ልክ ፍቅርን እንደምንጠብቅ፣ ሰላምን እንደምንጠብቅ፣ አንድነትን ህብረትን እንደምንጠብቅ እንዲሁ እግዚአብሔር በልባችን ያፈሰሰውን ደስታ ልንጠብቅ ይገባናል። ዊ ሃቭ ቱ ፋይት ፎር አወር ጆይ። እግዚአብሔር ስለሰጠን ደስታ ዘብ ልንቆም ይገባናል። ለምን ብለን ካሰብን መደሰት የጌታ ትእዛዝ ስለሆነ ደስታው በህይወታችን ውስጥ ሳያቋርጥ ኤክሰርሳይዝድ እንዲሆን፣ ደስታው በእኛ ህይወት ውስጥ ሳያቋርጥ የሚያድግ ነገር እንዲሆን፣ በደስታ ሆነን በአምላካችን ፊት መኖርና ማገልገል እንድንችል ልንቆምለት ይገባል። ለምን ደግሞ ቢባል በመደሰት መኖር የማይችልበት ስጋ ስለለበስን ነው። በውስጣችን የወደቀ ተፈጥሮ ማንነት እንዳለ እናውቃለን። መደሰት አይሆንለትም። ከተደሰተ የሚሆነው ወይ ለራሱ ሲያግበሰብስ ነው፣ ወይም ደግሞ አንድ የሚጠላው ሰው ካለ እሱ ሳይሳካለት ሲቀር። ይሄ ደግሞ የእግዚአብሔር ደስታ አይደለም። የእግዚአብሔሩ ደስታ ንጹሑ ደስታ ግን በእኛ ውስጥ እንዲኖር ግን ከፈለግን ዘብ ልንቆምለት፣ ልንታገልለት የሚገባ ልንዋጋለት፣ ልንጋደልለት የሚገባ ነገር ነው ብዬ አምናለሁ። ደግሞ ጠላት እንዳለብንም እናውቃለን እኮ ከኔም ድካም ሌላ ጠላት እንዳለብንም አውቃለን። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሁላችን የምናውቀው ቃል አለ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም ይላል። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለ ሌላ ነገር አይመጣም። ሌባ አለ ነው የሚለው ጌታ። የደስታ ሌባ አለ። እደግመዋለሁ፣ የደስታችሁ ሌባ ስላለ ደስታችሁን ለመስረቅ፣ ደስታችሁን ለማጥፋት፣ ደስታችሁን ለመግደል ጆይ ኪለርስ አሉ። እንደዚህ አይነት የሚመጡ ያንን ከውስጣችሁ ማውጣት የሚፈልጉ ስላሉ በዚህ ምክንያት ዘብ መቆም ያስፈልጋል። መታገል ያስፈልጋል። መጋደል ያስፈልጋል። በተጠንቀቅ መገኘት ያስፈልጋል። ትዝ ይላችኋል። ስለዚህ ሌባ ጌታ ሲናገር በማቴዎስ ወንጌል ላይ ስለ ዘሪው ምሳሌ ሲናገር ሌባው ይመጣና ይላል ክፉ ይመጣና ቃል ይሰርቃል አለ። ከሰው ልብ ውስጥ ቃል ይሰርቃል። የቃል ሌባ አለ። ልክ እንደዚሁ የደስታ ሌባ አለ። እዚሁ ማቴዎስ ወንጌል ምዕራፍ 13 ላይ የዘሪው ምሳሌ በተነገረበት ክፍል ውስጥ ጌታ ሁለተኛ ሌላ ምሳሌ ሰጣቸው። ያ ሁለተኛውን ምሳሌ ታስታውሳላችሁ።
ከስንዴው ጋር አብሮ ስላደገ እንክርዳድ ምሳሌ ነገራቸው። እዚያ ምሳሌ ላይ የእንክርዳዱ ምሳሌ ተብሎ ነው የሚታወቀው። እዚያ ምሳሌ ላይ ባሮቹ መጥተው ጌታቸውን መልካም ዘር ዘርተን አልነበረም እንዴ ብሎ ሲጠይቁት ጌታውን ብሎ ነው የመለሰው፣ ጠላት ይህን አደረገ። ፍሬ እንዲያጡ፣ ፍሬ ቢስ እንዲሆኑ፣ ፍሬያቸውን ለመግደልና ለማጨናቀፍ ጠላት ይህን አደረገ ብሎ ነው በምሳሌው የሚነግራቸው። ወገኖች ሆይ ደስታችሁን የሚያጠፋ ስላለ፣ ጠላት ስላለ ለደስታችን መቆም ይኖርብናል፣ መታገል ይኖርብናል። ደስታችን ምንድነው? ደስታዬና ሐዘኔ በቁመት ይፎካከሩ ነበር የሚል አንድ መዝሙር የሰማ ይመስለኛል። እና አይ ቲንክ ደግሞ እዛ ላይ መዝሙሩ ላይ መዝሙሩ ሲናገር እንትን ምንድነው ደስታዬ ኩሩሩ ነበር ይላል። እንትን አጭር ነበር ብሎ እናገራል፣ ጌታን እስኪቀበል ድረስ። አሚን። ደስታችንን የሚኮረኩሙ ነገሮች በጣም ብዙ ናቸው አሉት። የውጭ ተገዳድሮትም አለብን። ከጠላትም ሌላ ደግሞ የሚገጥሙን ነገሮች አሉ። ለምሳሌ ህመም ሲመጣ፣ ስራ ማጣት ሲመጣ፣ የኑሮ ጫና ሲፈጠር፣ በተለያየ ምክንያት ግጭቶች በግንኙነቶቻችን ውስጥ ሲመጡ ሐዘንን ይጎትታሉ፣ ሐዘንን ይፈጥራሉ። በቃ እነዚህ ነገሮች በዚህ ዓለም ውስጥ ሳለን አብረውን ያሉ ነገሮች መሆናቸውን አንክድም። ስለዚህ ደስታችን እንደተቀጣጠለ እንዲቀጥል፣ ደስታችን ስር እንዲሰድ በእኛ ውስጥ፣ ደስታችን የመኖሪያ መንገዳችን እንዲሆን፣ በደስታ እንድንጸና መቆም ያስፈልገናል፣ መጽናት ያስፈልገናል። መከራው፣ ፈተናው፣ ችግሩ፣ ስራ ማጣቱ፣ የጤና ቀውሱ፣ ሌላ ሌላው ነገር ሁሉ ቢገጥመን የጌታ የሆነውን ደስታ ግን ሊያጠፋብን ከቶ አይችልምና ኢዮብን ማስታወስ እንችላለን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እንዳለበቱ ማለት ነው። የጌታ ደስታ የተለየ ነው። በውስጣችን ያለውን ያንን ደስታ ልንጠብቀው ይገባናል። ጳውሎስና ሲላስ በሐዋርያ ሥራ ምዕራፍ 16 ላይ በወህኒ ታስረው በስቃይ በመከራ ሳሉ ስቃዩ ስቃይ ነው፣ ሆኖም ግን ለማምለክ ሆኖም ግን ለማመስገን የሚሆን ደስታ በውስጣቸው አልነጠፈም። ደስታው መጠበቅ ይችላል። ደስታው በመከራ ውስጥ እንኳ ስናልፍ በተጠንቀቅ ቆመንለት እንዳለ እንደውም እየባሰበት እየጨመረ እንዲሄድ ማድረግ ይቻላል። እስካሁን በነበረን ተከታታይ ሳምንታት የተመለከትነው የእግዚአብሔር ደስታ ምን እንደሆነ፣ የእግዚአብሔር ደስታ ኃይላችን እንደሆነ፣ የእግዚአብሔርን ደስታ የምናገኝባቸውን መንገዶች በጌታ መሆን፣ በእግዚአብሔር ቃል፣ በጸሎት፣ በቅዱሳን ኅብረት፣ በቅዱሳን አገልግሎት ደስታ እንደሚገኝ እነዚህን ሁሉ ተነጋግረናል። ግን ደስታ ማግኘት በእነዚህ መንገድና ደስታው ዘላቂ እንዲሆን መጠበቅ ደግሞ ሁለቱ የተለያዩ ነገሮች ናቸው። ደስታችን ሳይደፈር፣ ደስታችን እየበዛ እየጨመረ እንዲሄድ ማድረግ ራሱን የቻለ ሌላ አጀንዳ ስለሆነ ያንን ዛሬ እንመለከታለን። ጆ ኪለርስ ስላሉ፣ ደስታን የሚያጠፉ የሚያበላሹ ስላሉ እሱን እንድናይ የመረጥኩት ክፍል ሉቃስ ምዕራፍ 12 ነው። ሉቃስ ምዕራፍ 12 ጋር እንሄዳለን ሁላችንም። ሉቃስ ምዕራፍ 12 ላይ ጌታ ጠቅሶ ለደቀ መዛሙርቱ ተጠንቀቁ ተጠንቀቁ ብሎ ከነዚህ ተጠበቁ ብሎ ያነሳቸውን ነገሮች በማንሳት እነሱ ናቸው የደስታችን ገዳዮች፣ የደስታችን ሌቦች ብዬ ስለማስብ እነዚያን እንመለከታለን። ታስታውሳላችሁ፣ ባትሪ የመኪናችሁ ባትሪ ድንጋይ አንዳንድ ጊዜ ጠዋት ሄዳችሁ ስትቀሰቅሱት እምቢ ይላል። ምክንያቱም ማታ መብራቱን አብርታችሁ ትታችሁ ሄዳችሁ ስለነበረ ዲስቻርጅድ ሆኖ ባትሪው አልንቀሳቀስ ይላል። እንደገና ሪቻርጅ አድርጋችሁ ማስነሳት ይኖርባችኋል፣ ወይም አዲስ ባትሪ ማስገባት ይኖርባችኋል። ደስታንም የሚያጠፉ ነገሮች አሉ። እነሱን ነው እዚህ ክፍል ውስጥ የምናገኛቸው። ደስታችንን ዲስቻርጅ የሚያደርጉ ሙልጭ አድርጎ ከህይወታችን ሊያወጡ የሚችሉ ነገሮች ስለሆኑ አጥር ያስፈልገናል። ነህምያ ኢየሩሳሌም ስለ ኢየሩሳሌም ሲሰማ በኢየሩሳሌም ቸርቹ በጣም ጥሩ ነው፣ መቅደሱ ጥሩ ነው፣ ህዝቡ የእግዚአብሔር ህዝብ ነው፣ እነዚህ ሁሉ የሚወዳቸው ነገሮች በኢየሩሳሌም ከተማ አሉ። ነገር ግን አጥሯ የፈረሰ መሆኑን በሰማ ጊዜ ተነስተን እንስራ አለ። አጥር ስለሚያስፈልገው ደስታ ሊኖረን ይችላል፣ የደስታችን ስፍራና ልምምድ ሊኖረን ይችላል፣ አጥር ግን ያስፈልጋል። ነህምያ አጥር አስፈላጊ እንደሆነቱ እንዳየ ዛሬ እግዚአብሔር የላከኝ ለሁላችንም እንዳካፍላችሁ ሁላችንም ይዘን እንድንወጣ የምፈልገው አጥር እንደሚያስፈልግ እንድናምን ነው። ለደስታችን በደስታ ለምንኖረው ለምናመልከው ለምናገለግልበት ህይወታችን አጥር ያስፈልገናል። ስለዚህ ሉቃስ ምዕራፍ 12 ጋር እንሄዳለን። ሉቃስ ምዕራፍ 12 እንደዚህ ይላል። ከቁጥር 1 እስከ 3 ድረስ ያለውን እናንብበው። መጀመሪያ እሱ የመጀመሪያው ነጥቤ ስለሚሆን
ሉቃስ ምዕራፍ 12 ከቁጥር 1 እስከ 3 ድረስ ያለውን ነገር አብረን እንመልከት። አነብላችኋለሁ። በዚያን ጊዜ የሕዝብ አላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመረ፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝ ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። የመጀመሪያው ደስታችንን የሚያጠፋብን ችግር ግብዝነት ነው። ግብዝነት ደስታችንን የሚያጠፋ ስለሆነ ነው በመጀመሪያ እንድንካፈል የምፈልገው። ጌታችን ኢየሱስ ክርስቶስ ብዙ ሕዝብ ተከቦታል፣ ብዙ ሕዝብ ተከትሎታል። ግን ከነዚያ መካከል ለራሱ ደቀ መዝሙር ስፔሲፊክሊ ለደቀ መዛሙርቱ የእርሱ ለሆኑት ነው የሚናገረው። እናንተ ግን ብሎ ለደቀ መዛሙርቱ ከፈሪሳውያን እርሾ ተጠበቁ። እርሾ ጥቂት ነገር ነው። ትልቁን ነገር የሚያቦካ፣ ትልቁን ነገር መለወጥ የሚችል፣ ትልቁን ነገር መንካት የሚችል ነገር ነው። ከዚህ ጥቂት ከሆነው ነገር ደስታን የሚያክል ትልቅ ነገር ከሚያጠፋ ነገር፣ ደስታን የሚያክል ስጦታችሁን ከሚያበላሽ ነገር ጥቂት ነገር ትንሽ ነው። ተጠንቀቁ፣ ተጠበቁ። እሱም ብሎ ነገራቸው ግብዝነት ነው። ይሄ እርሾ ግብዝነት ይባላል ብሎ አላቸው። ወገኖች ሆይ ግብዝነት ሂፖክራሲ በብሉይ ኪዳን ቋንቋ በዕብራይስጡ ከሄድን በእግዚአብሔር ላይ ማመጽ የሚል አይነት ትርጉም ያለው ቃል ነው ያለው። ምክንያቱም መገበዝ፣ ግብዝ መሆን በዕብራውያኖቹ አስተሳሰብ በብሉይ ኪዳኑ ቋንቋ በእግዚአብሔር ላይ ማመጽ ማለት ነው። በግሪኩ ደግሞ አዲስ ኪዳን በተቋቋ በተጻፈበት መጽሐፍ ደግሞ ግብዝነቱ ሂፖክራሲው ድራማ መስራት፣ ያልሆኑትን ሆኖ አክት ማድረግ አይነት ትርጉም ነው ያለው። በሁለቱም በኩል ስናየው ግብዝነት በጣም አስቸጋሪ ባህሪ ስላለው ጌታ አጥብቆ የሚቃወመው ነገር ነው የሆነው። ማቴዎስ 23 ላይ ታገኛላችሁ። ስለ ፈሪሳውያን፣ ስለ ሰዱቃውያን ብዙ ነው የተናገረበት። ግብዝነትን ተጸየፉት፣ ከእናንተ አርቁ ይላል። ለምን? ግብዝነት በእግዚአብሔር ላይ እንደማመጽ ነው። ግብዝነት ያልሆኑትን መሆን ነው። ግብዝነት ውጭና ውስጥ የተለያየ ሲሆን ነው። ግብዝነት የልብ ኮንዲሽን ነው። ልቡ ሌላ ሆኖ በውጭ ሰውየው ሌላ መስሎ ደግሞ ሲቀርብ ሰዎች የሰዎችን ይሁንታ የሰዎችን ድጋፍ ለማግኘት ሲሰራ ያንን እግዚአብሔር ስለሚጠላው ከእርሾ ከዚህ ከግብዝነት ተላቀቁ፣ ተለዩ ብሎ ይናገራል። በጣም ክፉ ነገር ነው። በእግዚአብሔርና በሰው መካከል ግብዝነትን ካስገባ ነው እግዚአብሔር በጣም ይጠየፈዋል። ምክንያቱም ሰውየው በሙሉ ልቡ ከእግዚአብሔር ጋር ስለማይሆን ወዲህ ደግሞ ለሰው ወዲህ ደግሞ ሰው ደስ ለማሰኘት ስለሚሽከረከር እግዚአብሔር አይወድም። መቶ በመቶ መሰጠት እግዚአብሔር ስለሚፈልግ ግብዝነትን አይፈልገውም። እስራኤል ከእግዚአብሔር ጋር ባላት ግንኙነት ግብዝነትን ጠልቶት ነው እግዚአብሔር ብሉይ ኪዳን ውስጥ የሚያሳየን። ግብዝነትን ወደ ትዳር ካስገባ ነው በባልና ሚስት መካከል አሁን አክት ማድረግ ድራማ መስራት ከተጀመረ ሁለቱም ደስተኛ ኑሮ አይኖሩም። የምር ይሁን አሁን ድራማ እየተሰራ እንደሆነ መለየት ስለሚያስቸግር፣ በትዳር ውስጥ ጀንዊን መሆን ራስን ሆኖ መኖር ግልጽ ሆኖ መኖር እሱ ነው ትዳርን እንዲቀጥል የሚያደርገው ነገር። ይቅርታ እየተሰጣጡ እየተጋገዙ እንዲቀጥሉ የሚያደርገው ያ ነገር ነው። ግብዝነት ሲኖር ሁለት መልክ መኖር ሲሆን ደስታን ከቤቱ ጥርቅ አድርጎ የሚያወጣ ነገር። ምክንያቱም ሰላም ብትለው የምር ይሁን የግብዝነት መለየት አለበት። ልሳምሽ ቢል መጀመሪያ ይጠራልኝ ነው የምትለው። ግብዝነት ሁሉን ነገር ያጠፋዋል። ሁሉን ነገር ነው የሚያጠፋው። አንደኛ ሳሙኤል ምዕራፍ 7 ላይ አንድ ክፍል ታገኛላችሁ። ወደዛ አንሄድም። እስራኤል የእግዚአብሔር ታቦት በቅርያት አርያም በነበረበት በዚያ ዘመን 20 ዓመት እዛ ቅርያት አርያም 20 ዓመት ታቦቱ ተቀምጦ 20 ዓመት አዝኖ ተከተለ ይላል። 20 ዓመት እስራኤል እግዚአብሔርን አዝኖ ተከትሏል። ያኔ ሳሙኤል ተነሳና በሙሉ ልባችሁ ወደ እግዚአብሔር ተመለሱ፣ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶች አማልክትን አርቁ፣ ከመካከላችሁ እነርሱን ብታርቁ እግዚአብሔር ይሰማችኋል፣ ያድናችኋል ብሎ ቻሌንጅ አደረጋቸው። በደስታ መኖር ይቻላል።
ልባችሁ ወደ እግዚአብሔር በመመለስ በሌላ አነጋገር ግብዝነቱን በመተው። ኢዮብ ምዕራፍ 20 ቁጥር 5 ላይ እንደሚገርም ቃል አለ። ኢዮብ ምዕራፍ 20 ቁጥር 5 የኃጢአተኛ ፉከራ የእንትኑ ማለት የደስታው ቀረርቶ ማለት ነው። የኃጢአተኛ ፉከራ አጭር መሆኑን የዝንጉዎችም የእንግሊዘኛው ትርጉም ሂፖክራትስ ነው የሚለው የዝንጉዎችም የግብዞች ደስታ ቅጽበት መሆኑን አታውቅምን ይላል ኢዮብ 20 ቁጥር 5 እና እነዚህ የኃጢአተኞቹ ፉከራ ሽለላ አገኘን በዚህች ዓለም ተጠቀምን አጭር ነው። እንዲሁም ደግሞ የግብዞች ደስታ ደግሞ አጭር ነው። ግብዝነት ደስታን የሚያጠፋ ነገር ነው። ግብዝነት የሚያስገኘው ደስታ ካለ እንደ ጧት ጤዛ ነው። በኖ የሚጠፋ ነገር ነው። አጭር ነገር ነው። ወገኖች ሆይ እግዚአብሔር የሰጠን ደስታ ግን በእኛ ውስጥ እንዲኖር፣ እንዲሰፋ፣ እንዲበዛ እንዲሁም የትእዛዝ ፍጻሜ ግን ይላል አንደኛ ጢሞቴዎስ ምዕራፍ 1 የትእዛዝ ፍጻሜ ግን ከንጹህ ልብ እንደዚሁም ደግሞ ከበጎ ህሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ብሎ ይናገራል። እና ግብዝነት ከሌለበት ፍቅር እምነት የሚወጣ ፍቅር ነው ብሎ ይናገራል። እግዚአብሔር የጠራን እንደዚህ ባለ ህይወት እንድንኖር ነው። የጌታ ስም ብሩክ ይሁን። ፈጽሞ ግብዝነትን መዋጋት ያለብን ነገር ነው። ስጋ ስለለበስን ግብዝነቱ ወገኖች ሙልጭ ብሎ አይወጣም። ግን we have to fight ለትግል ማለት ትዝ ይላችኋል ጳውሎስ አህዛቦች ጋር ከአህዛብ ወገን የመጡ ክርስቲያኖች ጋር ሆኖ ሲያወራ ኬፋም ጴጥሮስም መጥቶ አብሮ በደም መብላት መጫወት ምናምን ጀምሮ በሰላም ነበሩ። ድንገት ሌሎች አይሁዶች ወደዛ እነሱ ወደሚበሉበት ቦታ ዘው ብሎ ሲገቡ ጴጥሮስ ወዲያው ብድግ ብሎ እንደምናችሁ ብሎ አቅጣጫ መቀየር ሲጀምር ጳውሎስ ኖ ብሎ ፊት ለፊት በግብዝነቱ ስለተሳበ ፊት ለፊት ይላል ገላትያ ምዕራፍ 1። ግብዝነት በጣም ኃይለኛ ነገር ነው፣ ግን ሁሌ ልንዋጋው የሚገባ ነገር ነው። ለምንድነው መዋጋት የሚኖርብን ምክንያት? እግዚአብሔር ስለሚጠላው ሁለት ሰዎች እንድንሆን ስለሚያደርገን፣ የተከፋፈለ ልብ ስለሚያደርግብን፣ ደስታችንን አጫጭር ነው የሚያደርገው፣ ደስታችንን ስለሚያጠፋብን፣ ስለሚሰርቀን፣ የደስታ ሌባ ስለሆነ። እንደውም ጌታ ምን ይላል? ከግብዝነት ተጠበቁ ይልና ምክንያቱን ይናገራል። ልዩት ቅድም ያነበብነው ሉቃስ 12 1 እስከ 3 ከግብዝነት ተጠበቁ ካለ በኋላ ምክንያቱም እንደ እርሾ ሁሉን ያበላሽባቸዋል ካለ በኋላ ምክንያቱን ይናገራል። ነገር ግን ምክንያቱም እንደማለት ነው፣ የማይገለጥ የተከደነ፣ የማይታወቅ የተሰወረ፣ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝ ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። እመኑኝ፣ ዞሮ ዞሮ መውጣቱ አይቀርም ነው የሚለው ጌታ። ከግብዝነት ሽሹ። ምክንያቱም ይሄ በሁለት አቅጣጫ የሚደረግ ነገር አንድ ቀን መውጣቱ አይቀርም። የማይገለጥ የተከደነ ነገር የለም። የማይታወቅ ተሰውሮ የሚቀር ነገር የለም። ለጊዜው ነው እንጂ በጨለማ የሚነገር ነገር ሁሉ በብርሃን ይሰማል። ለጊዜው ነው እንጂ በጓዳ ውስጥ የሚመካከሩት ምክር፣ በጆሮ የምትናገሩት ነገር ሁሉ በሰገነት ላይ በፑልፒት ላይ እንደሚነገር ሆኖ ጮክ ብሎ ይሰማል። ስለዚህ አዋጣም በሉስ አንድ ጊዜ አዋጣ። ምንም ይላል አዋጣ። የሚሻለው በግልጽነት ተነጋግሮ ካጠፉ ይቅርታ እየጠየቁ ከወደቁ እየተነሱ ወንድሜ እየረዳኝ እቴ እየረዳችኝ በግልጽነት እየተነጋገርኩ ከእግዚአብሔር ጋር ምሕረት እየጠየቅኩኝ አንድየው እያገዘኝ በግልጽነት የምኖረው ኑሮ እሱን እግዚአብሔር ለደስታችን ይፈልገዋል። ሁለተኛ ሌባ ደግሞ እናርሳ። ሁለተኛው የደስታ ሌባ ፍርሃት ነው። እሱን ደግሞ ሉቃስ 12 እዛው ከአራት ጀምሮ እናንብበው። ሉቃስ ምዕራፍ 12 ከአራት ጀምሮ እናንብበው። እንደዚህ ይላል፣ ፈጠን ማለት ሞክራለሁ። ለእናንተም ለወዳጆቼ እላችኋለሁ። አሁን ለደቀ መዛሙርቱ ነው የሚናገረው። ስቲል ይሄ መልእክት ለእኛ ነው። ለእናንተም ለወዳጆቼ እላችኋለሁ፣ ስጋን የሚገድሉትን በኋላም አንድ ስንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ፣ ነገር ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። አምስት ድንቢጦች በአስር ሳንቲም ይሸጡ የለምን? ከእነርሱም አንዲቱ እንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። ምንድን ነው ቀጠሎ ያለው ነገር? ስለ ጊዜ እናንተዋለን። ምንድን ነው የሚለው?
ስለ እኔ ስትመሰክሩ ስለ እኔ ስትላኩ ፈቃዴን ስታገለግሉ ክፉ ነገር ይመጣባችኋል፣ ስደት ይመጣባችኋል፣ ያስጨንቋችኋል፣ ይገፏችኋል ይልና ነገር ግን ይላችኋል እዚህ ጋር ነገር ግን ስጋን መግደል የሚችሉትን ብቻ በስጋ ላይ ብቻ ስልጣን የሚኖራቸው እነሱን አትፍሩ። ከገደለ በኋላ ስጋን ከገደለ በኋላ ነፍስን ወደ ሲኦል መጨመር የሚችለውን እሱን ፍሩ። እውነት እላችኋለሁ እሱን ፍሩ ይላችኋል። ፍርሃት በጣም ኃይለኛ ነገር ነው። ይሄ ፍርሃት ጤናማ ፍርሃት አለ። እነዚህ ሳይንስ ሰዎች ሕክምና ሰዎች እንደሚነግሩን ጎጂ ደግሞ ፍርሃት አለ። ይሄ ለገጠመን ወይም ይገጥመናል ብለን ሊገጥመን ለሚችል አደጋ የሚኖረን ሪስፖንስ ነው፣ የሚኖረን ምላሻችን ነው፣ የሚፈጠርብን ስሜት ነው። ግን ጤናማው ነገር አለ። ይሄ ጤናማው ፍርሃት ለጥንቃቄ የሚያደርሰን ነገር ነው። ግን ጎጂው ፍርሃት አለ። እሱ ነው የደስታ ሌባ ብዬ የምላችሁ። ጎጂው ፍርሃት እንዳለ እናውቃለን በልምምዳችን። በጤናማው ፍርሃት ስንጠቀም፣ በጎጂው ፍርሃት ደግሞ ስንጎዳ ራሳችን እናውቃለን። ሰውን መፍራት ወጥመድ እንደሆነ የእግዚአብሔር ቃል ይነግረናል። ምሳሌ 29 ቁጥር 25 ላይ ሰውን መፍራት ወጥመድን ያመጣል ይልና እግዚአብሔርን በእግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። ጎጂው የሆነ ፍርሃት ሰውን በመፍራት የሚመጣው ፍርሃት ወጥመድ ይሆናል፣ ወጥመድ ያመጣል ብሎ ይናገራል። እግዚአብሔርን በመፍራት ግን ጤናማው ፍርሃት ግን ምስጋና ያለበት በረከት ያለበት ልክ የሚፈሩት አንዳችን አያጡምና ብሎ መዝሙር 34 ላይ እንደሚናገረው የሚፈሩት አንዳች አይጎልባቸውምና ቅዱሳን እግዚአብሔርን ፍሩት እንደሚል ጤናማው ፍርሃት ደግሞ አለ። ያንን አይነት ፍርሃት እንድንፈራ እግዚአብሔር ይፈልጋል፣ ጤናማውን። ይሄ ጎጂው ፍርሃት ግን ወገኖች ወይ ሽባ የሚያደርግ ነገር ነው። ምንም ደስታችንን ሙልጭ አድርጎ የሚወስድ ነገር ነው። ጌታ እዚህ ጋር አለ አትፍሩ። ለምን? አንደኛ እነዚህ ይሄ የሚያስፈራችሁ ነገር ግፋ ቢል ከተሳካለት ስጋችሁን ብቻ ነው የሚያገኘው፣ ነፍሳችሁን አያገኝም። ሁለተኛ ይህን ስጋችሁን እንኳ ለመንካት እግዚአብሔር ያስባችኋል፣ የተረሳችሁ አይደላችሁም ብሎ ይናገራል። ልክ እኮ እግዚአብሔር ያስበኛል ማለት ስንችል እኮ ደህና ደህና እንሰማናል። እንደውም እሱ የሚለው ምንድን ነው? የጸጉራችሁ ተቆጥሯል ነው የሚለው። በእውነቱ እኔ የጸጉሬን ቆጥሬ አላቅም ምንም ቢቸግረኝ፣ ግን እግዚአብሔር ግን ቆጥሮታል። መጽሐፉ የሚለኝ እንደሱ ቆጥሮታል፣ ያውቀዋል። እኛ እኮ እያል እየጮህን እየነገርን እየጾምን እያጸለየን እጅ እያስጫን እጅ እየጫንን ብዙ ነገር እያደረግን እስቲል ያልሰማን ነው የሚመስለን። እሱ ክፉ ፍርሃት ነው የሚለው ጌታ ምን ኖ በምንም አይነት ሁኔታ ውስጥ ሁን አትፍራ። ምክንያቱም አንደኛ ነፍስህን አያገኙም፣ ሁለተኛ ስጋህ ላይ እንኳ የሚመጣ መከራ ቢኖር ያንን መከራ ዝም ብሎ አይመጣም። ምክንያቱም እግዚአብሔር ያስብሃል፣ ደግሞ እግዚአብሔር ጸጉርህን ቆጥሮታል። ደግሞ ሶስተኛ ነገር ምን ብሎ ይነግራቸዋል? በአምስት ሳንቲም ሁለት የሚሸጡ ድንቢጦች አንዷ ሁለት ተኩል ማለት ነው ሳንቲም ሁለት ተኩል ሳንቲም የምታመጣዋ ያቺ አንዷ ያለ እግዚአብሔር ፈቃድ አትወድቅም ካለ፣ አንተማ የክርስቶስ ደም የፈሰሰልህ የክርስቶስ ስጋ የተቆረሰልህ እርሱ ሰማይ መንበሩን ለቆ መጥቶ መከራ ተቀብሎልህ ሞትህን ወስዶ ስለ አንተ ተነስቶ በአባቱ ቀኝ የተቀመጠልህ አንተ እንዴት ትረሳለህ? እንዴት ትረሳለህ? ሰውየው ሌባ ገባ ኪሱ ውስጥ አያውቅም ብሎ ነው ሌባው ሰውየው ዘው ብሎ የገባው ኪስ ውስጥ ገባ። በመቅጽበት እዛው የሌባውን እጅ ኪስ ውስጥ እንዳለ ሳይወጣ ያዙ። አይቶት እቃ አለህ ንገረኝ እኔ እሰጥሃለሁ። አሪፍ ንግግር ነው። ምክንያቱም ይሄ በፍጹም እሱ ካልፈቀደ በስተቀር የማይወጣበት ቦታ ነው ሁሉ ነገር ያለው። በእግዚአብሔር አይንማ ወገኖቼ እኛ እንዴት እግዚአብሔር እኮ የሚለው ያለው እሱን ነው። ማንም አይነካህም፣ ያለ ፈቃዴ የሚደርስብህ ነገር የለም። ጸጉርህ የተቆጠረ ነው። አንዲት ነገር ያለ ፈቃዴ የሚያገኝህ ነገር አትፍራ። ለምንድን ነው? ፍርሃት የደስታ ሌባ ነው። ፍርሃት ደስታን የሚገድል ነገር ነው። ያለን ነገር በእግዚአብሔር እንዳናመሰግን ያደርገናል። የሆነልንን ነገር አስበን እንዳናመሰግን ያደርገናል። ቀና እንዳንል ያደርገናል። ፍርሃት ደስታችንን ሙልጭ አድርጎ መውሰድ የሚችል ነገር ስለሆነ
መዝሙር 27 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው የሚለው እግዚአብሔር ስትሬንግዜ ነው፣ የእግዚአብሔር ብርታቴ ነው፣ መጠጊያዬ ነው፣ እግዚአብሔር የኔ ፎርትረስ ነው፣ እግዚአብሔር የኔ ረፊጅ ነው ማለት ነው። ማንን እፈራለሁ? የሚያስደነግጠኝ ማን ነው? የሚያስፈራኝ ማን ነው? ይኸው ጎጂውን ፍርሃት የጣለ ሰው እንደዚህ አይነት ኑሮ መኖር ይጀምራል። ጌታ ረዳቴ ነው አልፈራም ማለት ይጀምራል። ሰው ምን ያደርገኛል? ይሄ ምን ያደርግብኛል? ምንስ ሊያደርግብኝ ይችላል? የሚል ነፃ የሆነ ህይወት ይኖራል። ጌታ ትዝ ይላቸዋል፣ በሰቃዮቹ እጅ በሚያሰቃዩት እጅ ገብቶ ይዘውት ሳሉ ጌታ ምንም በጣም ህይወት ካልም ኮሌክትድ ከአባቱ ጋር ነገሩን ጨርሶ ያለ ስለሆነ ንጉሱ ላስርህ ልፈታህ እኮ እችላለሁ ሲለው ከላይ ካልተሰጠ በስተቀር አይቻልም። በዚህ በኩል ሰንጢ ነገር የያዙ ደግሞ ከእሱ ደቀ መዛሙርት መካከል ሊዋጉለት ቢነሱ ኖ ቢያስፈልግ እኮ 12 ምድብ ይልክልኛል እግዚአብሔር፣ ጭፍራ መላክ ይችላል እግዚአብሔር፣ ተው ብሎ ፈውሶ ተረጋግቶ ነው ያለው። ጤናማው ፍርሃት በሚኖረን ጊዜ ወገኖች ሆይ እግዚአብሔር መታመኛዬ ነው የሚያስፈራኝ ማን ነው ወደሚለው ደስታ ውስጥ እንገባለን። ያን ደስታ እግዚአብሔር ያብዛልን። ሰይጣን ፋብሪካው ከሚያወጣቸው በበልክ በጅምላ ከሚያወጣቸው ነገሮች አንዱ ፍርሃት። በቃ ይሄ ሊመጣብህ ነው፣ ይሄ ሊያገኘህ ነው፣ እንደዚህ ልትሆን ነው፣ ቀጥሎ እንደዚህ ነው፣ አንድ እርምጃ ነው የቀረህ፣ ከዚህ በኋላ አልቋል፣ ዩር ቱ ሌት ምናምን ነገር ነው የሚያመጣው። ፍርሃት በህይወታችን እንዲገባ የማያመጣው ነገር የለም። ይህን ሁሉ የሚያመጣው ደስታችንን ለመውሰድ ጌታ ይገስጸው። እሺ ሶስተኛውን ደግሞ ሌባ እንመልከት። ሉቃስ ምዕራፍ 12 ከቁጥር 12 ጀምሮ እንየው። እንደዚህ ይላል 13 ከቁጥር 13 ጀምሮ ከህዝቡም ህዝቡ አለ እስካሁን ደቀ መዛሙርቱን ነው የሚያናግረው። ከህዝቡ መካከል አንድ ሰው ጣልቃ ገብቶ ከህዝቡም አንድ ሰው መምህር ሆይ ርስቱን ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ። ምሳሌም ነገራቸው እንዲህ ሲል አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬዬንም ማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህ ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ይሄኛው ሶስተኛው የደስታችን ገዳይ ደግሞ ስግብግብነት ነው። የሰው ሕይወት በገንዘቡ ብዛት አይደለም አለ ጌታ ነው ለዛ ሰው መልስ የሚሰጥለት። ደቀ መዛሙርቱም ይሰማሉ። የሰው ሕይወት በገንዘቡ ብዛት አይደለም ማለት ብዙ ገንዘብ ባከማቸው ቁጥር ሕይወትህ እየከበረ እንደሚሄድ እንዳይመስልህ። ብዙ ነገር በሰበሰብክ ቁጥር የተመኘውን ሁሉ ባገኘህ ቁጥር ሕይወትህ ከፍ እያለ እንዳለ እንዳይመስልህ። እውነተኛ ከፍታ ያለው፣ እውነተኛ ደስታ ያለው፣ እውነተኛው መክበር ያለው በገንዘቡ ብዛት አይደለም። ስለዚህ ከመጎምጀት ተጠበቁ ብሎ ምሳሌ ሰጣቸው እና ምሳሌው በጣም የሚገርም ምሳሌ ነው። ምሳሌው አንድ ደግሞ በምሳሌው ግን ሰውየው ምን ላርግ ብሎ የበዛለትን ሀብት በትልቅ ጎተራ ያስገባውን ሀብት በቃ እቅድ ያወጣለትን ብዙ ሀብቱን ሳይጠቀምበት ህይወቱ እሱ ሳይፈቅድ ኤግዚቱ ጋር ደረሰ። ከዚህ ይሰውረን። ኤግዚቱ ጋር ደረሰ። የዛን ዕለት ማታ መላእክት መጥተው አንተ ሰነፍ ነፍስን ይፈልጓታል ተባለን። ይገርማችኋል፣ ከሞት ጋር ተደራድሮ በቃ ፈቅድልሃለሁ ግን ሶስት ቀን እድሜ ስጠኝ አይባልም። ጊዜው ሲደርስ በጫጉላ ካሉ ሙሽሮች መካከል አንዱን መውሰድ ይችላል። ከጀግኖች ሰፈር አንዱን ጄኔራል ይወስዳል። ከእናትና ልጅ መካከል እናትን ወይ ልጅነት ጥሎ ይወስዳል። ጊዜው ሲደርስ ግድ ነው። በቃ ወጣ
ትቶት ነፍሴ ቢጠጭ የሚሎን አዝማች ሁሉ ሳይጨርሰው ሄደ። ሁለተኛው ከጌታ ምሳሌ በጣም የሚገርመኝ ነገር ያለው ምንድነው? ጌታ የጨረሰበት ቃል በጣም ነው የሚገርመው። ለራሱ ገንዘብ የሚያከማች ብዙ የሚሰበስብ በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው። ኦነካ እውነተኛ ሀብትና እውነተኛ ያልሆነ ሀብት አለ። ይሄ እውነተኛው ሀብት ሌባ የማይበላው ሌባ የማይሰርቀው ብል የማይበላው የማያረጀው የማይበሰብሰው ዘላለማዊነት ያለው ዋጋ ያለው ሀብት እውነተኛው ሀብት እሱ እዚህ አይደለም ያለው እዛ ነው። እንደገና በዚህ ምድር የቱንም ያህል ቢያከማቹት ቢሰበስቡት እዚህ ጋር ያለው ሀብት ጊዜያዊ ነው፣ አላፊ ነው። ይሄን ብቻ ሳይሆን ሰው ጌታ ከረዳው በሁለቱም ባለጠጋ መሆን ይችላል። እዚህም ባለው ሰርቶ አፍርቶ ለእግዚአብሔር እንደሚኖር ኖሮ ሰው ጠቅሞበት እዚህም ባለው ነገር ሀብታም መሆን ይችላል። በላይኛውም ደግሞ መዝገቡ እየተሻገረለት ኢንቨስትመንቱ እየተሻገረለት የእግዚአብሔርን ስራ እየሰራ እላይ ቤትም ሀብታም መሆን ይችላል። ግን ደግሞ አንዳንድ ጊዜ እንደዚህኛው ሰነፉ ባለጠጋ ተብሎ እንደተጻፈለት ባለጠጋ ደግሞ መሆን አለ። እዚህ በጣም ብዙ ነገር ሰብስቦ ግን በእግዚአብሔር ዘንድ አካውንት ውስጥ ዜሮ ነው። ከዚህ ጌታ ይሰውረን። የዚህ በሽታው የዚህ ትልቁ ችግሩ ምንድን ነው? የዚህ ዓለሙ ሀብት በጣም ስንሰበስበው እና ዋው እድለኛ ነው ሲባል ውስጣችን የሚፈጥረው ገና ነው ትንሽ ሞር ይላል ውስጥ። እሱንም ምንም ስንሰበስበው ውስጥ ሲያዳምጠው ሰውየው ትንሽ ጨምር ይላል። እና ሌሎች የበለጡትን እያየ ስለሚሄድ እየጎመጀ የውስጥ እርካታ ሳያገኝ እንደ ተንከራተተ እንደ ሮጠ እንደ ሰበሰበ ጥጉ ጋር ይደርሳል። ከዚህ ጌታ ይጠብቃል። ስለዚህ ጌታ ምን እያላቸው ነው? እንደዚህ አይነቱ ነገር ደስታችሁን ይሰርቀዋል፣ ደስታችሁን ያጠፈዋል። ይሄ የስግብግብነቱ ሞር ባገኘው ብለን ትኩረታችን እዚህ ባለው ሀብት ላይ ስናደርግ እውነተኛውን ባለጠግነት በእግዚአብሔር ዘንድ እግዚአብሔር ጋር ያለውን ነገር ስንቶ የሚኖረውን አይነት መመኘት ኮቨቸስነስ፣ ያንን አይነት ምኞት፣ ያንን አይነት ነገር ጠብና ጦርነት የሚያመጣ እሱ። በጣም ገንዘብ ነገር የሚናቅ ነገር እንዳይመስላችሁ። ይሄ የዚህ ምድር ሀብት ነገር በደህና የተዋደዱትን ባልና ሚስቶቹን እኮ ገብቶ ያስቸግራል። በሰላም ያለ ቤተ ክርስቲያን ውስጥ ገብቶ ያስቸግራል። ደህና የቆመ መንግስት መበጣበጥ ይጀምራል። አንዱ መመኘት ሲጀምር፣ አንዱ መሰብሰብ ሲፈልግ፣ አንዱ መብለጥ ሲፈልግ የሚያመጣው ነገር ነው። ምሳሌ 15 ቁጥር 27 ላይ እንደዚህ የሚል የጥበብ ቃል አለ። ምሳሌ 15 27 ትርፍ ለማግኘት የሚሳሳ ሰው ማለት ብዙ ለማግኘት የሚመኝ የሚፈልግ ሰው የራሱን ቤት ያውካል። ማለት ምንም ደስታ የሌለበት የሆካታ ቤት ነው የሚሆነው። መማለጃን የሚጠላ ግን በህይወት ይኖራል። ጀንዩን በሆነ መንገድ እጁ በድካም በጥረት ለፍቶ በማግኘት ባገኘውም ለመደሰት የሚኖር ያ ሰው ግን በህይወት ይኖራል። ይሄ በዚህም በዛም በተገኘው መንገድ በገር ቤት በቦሌ በባሌ እንደሚባለው አይነት ነገር በሆነው ነገር በሙሉ ሰብስበ አከማችተ ለማምጠት የሚደረገው ቤትን በሁከት ይሞላዋል። አካን እኮ እንደሱ ነው የሆነው። ትዝ ይላችኋል ኢያሱ ምዕራፍ 7 ላይ ለጦርነት ድንገት ሲሄድ አንድ ድንኳን ሲገባ ያማረ ካባ አየ፣ 200 ስቅል ብር አየ፣ ሚዛኑ 50 ስቅል የሆነ ወርቅ አየ። አይቼ ተመኘኋቸው ይላል። ልክ ሲያየው ፈለገው፣ ውስጡ ገባ። የሆነውን ታውቃላችሁ። እሱና ቤተሰቦቹን ያለቁበት የኤሊ ልጆች በሽታ እሱ ነበር። የሳሙኤል ልጆች ችግር እሱ ነበር። ሳኦልና ሕዝቡ በእግዚአብሔር ፊት የወደቁበት እሱ ነው። ሐናንያና ሰጲራ ተፈትሸው ያላለፉበት ፈተና እሱ ነው። ሲሞን ጠንቋዩ በክፋት ተይዘሃል የተባለበት እሱ ነው። ለገንዘብ ስንገዛ፣ ገንዘብን እንደዚህ ስንፈልገው፣ ህይወታችን በእርሱ ሀሳብ ሲያዝ የእግዚአብሔር የሆነውን ደስታ ለማግኘት በጣም ከባድ ነው። ያለንን ደስታ ያጠፋዋል። እግዚአብሔር ወይ ልቤን ከዚህ ነገር አጥራልኝ ብለን እንለምን። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ደስታችን ሙሉ እንዲሆን ከዚህ ነገር የተላቀቀ ህይወት ይጠይቃል።
አራተኛው ደግሞ የደስታችንን ጣላት እንመልከት። ሉቃስ 12 ከቁጥር 22 ጋር እንሄዳለን። ከቆምንበት እንቀጥላለን። እንደዚህ ይላል ቁጥር 22 ለደቀ መዛሙርቱም አሁን ሰውየው ጥያቄ ጠይቆት ለዛ መልስ ከሰጠ በኋላ ጌታ ዳይሬክትሊ ለደቀ መዛሙርቱ ደግሞ እንደገና መናገር ጀመረ። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ማለት ከላይ ሐሳብ ተናግሯል። የሰው ህይወቱ በገንዘቡ ብዛት አይደለም ብሏል። ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱምም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎቹ እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንደሚያድጉ ተመልከቱ፣ አይደክሙም አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደቱን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እናንተ የምትበሉትን የምትጠጡትን አትፈልጉ አታወላውሉም? ይህንስ ሁሉ በዓለም ያሉ አሕዛብ ሁሉ ይፈልጉታልና፣ የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ ሁሉም ይጨመርላችኋል። ይሄኛው ሦስተኛው ጭንቀት ይባላል። የመጀመሪያው ግብዝነት ነው፣ ሁለተኛው ስግብግብነት ነው፣ ሦስተኛው ይሄኛው አራተኛው ጭንቀት ነው። ፍርሃት ብያችኋለሁ፣ ይሄ ጭንቀት አራተኛችን ነው። ጭንቀት አንግዛይቲ የመጽሐፍ ቅዱሱ ሐሳብ በብሉይ ኪዳን ዕብራይስጥኛ ሆነ በግሪኩ የመጽሐፍ ቅዱሱ ሐሳብ ምንድን ነው? ግድ መሰኘት ማሰብን ማለት እናት ለልጇ ግድ እንደሚኖራት፣ እናት ለልጇ እንደምታስብ፣ እናት ልጇን እንደምትንከባከብ ያለው አይነት ስሜት ነው። አይ ዶንት ኬር ስትሉ ግድ አይለኝም፣ አያገባኝም፣ ምንም ችግር የለኝም፣ የእኔ ችግር አይደለም እንደምትሉት ነው። ደግሞ ግን አይ ዱ ኬር ያገባኛል፣ እዚህ ውስጥ አለሁበት፣ ግድ ይለኛል ስንል የሚኖረን አይነቱ ነገር ማለት ነው። ይሄ ጭንቀቱ ማለት በቃ ግድ የምንሰኝበቱን ነው መጽሐፍ ቅዱስ የሚናገረው። ጭንቀቱ ግን ችግር የሚሆነው መቼ ነው? ለሰው እናት ለልጇ ስታደርገው፣ ወይም ባል ለሚስቱ ሲያደርገው፣ ወይም ለሌላ ሰው ግድ ብሎን አስበንለት ልንንከባከብ የምናደርገው ነገር ጋር ችግር የለበትም። ችግሩ ግን ይህን ሁሉ እንክብካቤ፣ ይህን ሁሉ ግድ መሰኘት፣ ይህን ሁሉ ነገር ከሌሎች ላይ አንስቼው ለራሴ ሳደርገው፣ ከኔ ጋር ናችሁ? ለራሴ ሳደርገው በበለጠ ፓሽን፣ በበለጠ ኃይል፣ በበለጠ አቅም ያንን ነገር ወስጄ ለራሴ ሳደርገው በራሴ ላይ ሲያጠነጥን፣ ለራሴ ብቻ ሲሆን፣ ያን ጊዜ ጭንቀት ይሆናል። መጽሐፍ ቅዱስ የሚጠላውን የሚቃወመውን ጭንቀት ይሆናል ማለት ነው። እንዲህ አይነቱ ጭንቀት ወገኖች ሆይ ሲጀምር የጌታ ፈቃድ አይደለም፣ የጌታ ፈቃድ አይደለም። እንዲህ አይነቱ ጭንቀት ቀጥሎ ደግሞ ምንም ነገር አያመጣልንም። እንደውም ጌታ እኮ እሱ ነው የሚናገረው፣ ተጨንቃችሁ ቁመታችሁን ትጨምራላችሁ ይላል። በጭንቀት ቁመት የሚጨመር ቢሆን ኖሮ እኔና ጓደኞቼ የት በደረስን። አይ ምን ማምትኑ ግን አይጨምር አይደረግም፣ ምንም አይደረግም። የሆነ ሆነ ነገር የሚረዳኝ ነገር አስገባለት እንደሆነ ነው እንጂ የሚደረግ ነገር የለም። ጭንቀት የጌታን ፈቃድም አይደለም፣ የሚያመጣልንም ነገርም የለም። ይልቅ ተጨንቀን ማንቀይረው ከሆነ መጽሐፍ ቅዱስ ለጌታ ተወው ነው የሚለን። ለጌታ ስትሰጡት ደስታችሁ ትክክል ይመጣል፣ ደስታችሁ መጠበቅ ይጀምራል። የሚበልጠው ዘላለማዊ ነገር ላይ እንድናተኩር ጊዜ እናገኛለን። ይሄኛውን ነገር ለጌታ ስንተወው ጌታ አለ እኮ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? ምሳሌ የሰጠው አበቦች፣ ምሳሌ የሰጠው ቁራዎች፣ እነዚህ ሁሉ እግዚአብሔር ባደረገላቸው የሚኖሩ ከሆነ እናንተማ እንዴት
ስለዚህ ላችኋለሁ ለነፍሳችሁ በመትበሉት ወይም ለሰውነታችሁ በመትለብሱት አትጨነቁ አትጨነቁ። አህዛብም ይፈልጉታል። ሁሉም ፍጥረት ይፈልገዋል። ሁሉን የሚመግብ መጋቢ፣ የሁሉ መጋቢ እግዚአብሔር ለእያንዳንዱ ወቅት ጠብቆ ክረምት በጋ እያለ የሚያስፈራርቅለት ከሆነ እያንዳንዱን እንዲወጣ ቀንን ለሰው ልጆች ማታን ለአራዊቶች አድርጎ እግዚአብሔር ፍጥረቱን ሁሉ የሚመግብ የሚያስተዳድር እግዚአብሔር ሁሉን እንደሚገባ ካደረገ የእናንተ አባትማ ለልጆቹ አባትህማ ለልጆቹ እንዴት አትጨነቁ አትጨነቁ። ምሳሌ 12 ቁጥር 25 እንደዚህ ይላል። ምሳሌ 12 ቁጥር 25 በአዲሱ መደበኛ ትርጉም ነው የማነበው። ስጉ ልብ ሰውን በሐዘን ይወጥራል፣ መልካም ቃል ግን ደስ ያሰኘዋል። ይሄ ስጉ ልብ ጭንቀታም ልብ ማለት ነው። በቃ ለሁሉ ነገር ጭንቅ ጥብብ የሚለው ከሰፈር ወጥቶ የሆነ ዛፍ ቆሞ አይቶ ስመለስ እዚሁ ዛፍ ይኖራል በሱ በኩል እገባለሁ ብሎ በደንብ አስቦ የሄደው ሰውዬ በሚቀጥለው ቀን ወደዚህ ሊመለስ ስል አሁን ዛፉ ነቅለውት ቢያድሩስ ብሎ እንደሚጨነቀው ማለት ነው። የሆነ የሚያስጨንቀውን ነገር ፈልጎ የሚጨነቅ ልብ፣ ስጉ ልብ፣ የሚጨነቅ ልብ፣ ጭንቁ ሰውን በሐዘን ይወጥራል ይላል ጌታ። ከዚህ ይጠብቃችሁ። ሰውን በሐዘን ይወጥራል። የጌታ ቃል ግን የሚለው አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በጣም ጌታ ይመቸዋል ይሄ። ምን ለመሰላችሁ? ወስዳችሁ ተሸከምልኝ ብላችሁ ለእግዚአብሔር ስትሰጡት፣ የሚያስጨንቀንን ነገር ለእግዚአብሔር ስንሰጠው፣ አንደኛ እግዚአብሔር አንተ ትልቅ ነህ፣ ከሚያስጨንቀን ነገር በላ አንተ ትልቅ ነህ፣ አንተ ትችላለህ ማለታችን ነው። ሁለተኛ እኔ ደግሞ አልችልም ማለታችን ነው። ይሄ አይነት ኑሮ ጌታ ይመቸዋል እና ለእኛ ደስታችንን ብዙ የሚያደርገው ነገር እንዲህ አይነቱን የሚያስጨንቀንን ነገር በእሱ ላይ ስንጥል ነው። ጭንቀትን ግን ስም እንትን ዬ እየጨመርንለት እንትኔ እንትንዬ ምናምን እየጨመርንለት የቤተሰብ አባል ምናምን ነገር ስናደርገው፣ የአገልግሎት ክፍል አባል ስናደርገው፣ የሆነ ነገር ዬ እየጨመርንለት የራሳችን ነገር ስናደርገው ደስታችን ኩሩሩ የሆነ ነው የሚሄደው። ምንም ደስታችን አይጸናም፣ አይቆምም። አሁን ዘምረን ጨፍረን ምን ብለን ወዲያው ይሄ ይሄ የጨመርንለት ያ ነገር ሲመጣና እሱን ማሰብ ስንጀምር፣ ለእሱ እውቅና መስጠት ስንጀምር፣ በእሱ መጨነቅ ስንጀምር እንትናዬ ደስታችንን ሙልጭ አድርጎ ነው የሚወስደው። ጌታ ከዛ ይጠብቃል። ተጨናቂዋ ማርታ ታስታውሳታላችሁ? ሉቃስ ምዕራፍ 10 ላይ ጌታ ከእንግዶቹ ጋር ሲመጣ ሺ ወሶ ሀፒ፣ በጣም ደስተኛ ነች። ልክ ስታመጣ ኢየሱስ መጣ ከጓደኞቹ ጋር ደስ አላት። ሮጣ ወደ ቤት ገባች። በደስታ ተፍ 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 ብላ ስትሰራ ያ የቅድሙ ደስታዋ ጠፋ። የለም አሚን ስትፈትሸው የለም። በደንብ ብትጎረጎረ ራሷን የለም፣ ያ ቅድም እንደዛ ሯሯጣት ነገር የለም። እንደውም በምትኩ ምን መጣ? ማጉረምረም መጣ። ከውስጥ መጥቶ እንደሚያገሳ ሰው ቡልቅ አለባት። ሄዳ ጌታ ጋር ሄዳ ጌታ ሆይ ዝም ትላታለህ እንዴ? እኔ እንደዚህ ስሆንልህ እሷ ደግሞ እንዲህ ሆና ዝም ትላታለህ እንዴ አይነት ነገር ወጣት። በኋላ ጌታ ያንን ያ በደስታ ያለችውን ምናምን ነገር በሙሉ ከጭንቀት ደመረው። ማርታ ማርታ በብዙ ነገር ትጨነቂያለሽ። ለካ የቅድሙ የጭንቀቷ ነበር። እሷ ይሄ አምልኮ ምናምን የመሰላት አገልግሎት የመሰላት ነገር በሙሉ ተፍ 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 ያለችበት ነገር በእሱ ቋንቋ በብዙ ነው የምትጨነቀው። እንግዳ ማስተናገድ ሌላ፣ መጨነቅ ሌላ። እሷ ግን መልካም ነገር መርጣለች። እሱ ደግሞ ከእሷ አይወሰድባትም። ምክንያቱም የሚያስፈልገው ስንት ነገር ነው? የሚያስፈልገው ስንት ነገር ነው? አንድ ነገር ነው። ያን አንድ ነገር ወገኖች ሆይ በአግባቡ ለጌታ እየሰጠን በጌታ እየታመንን ካልያዝ ነው ያ አንድ ነገር የጭንቀት ኑሮ እንድንገፋ ያደርገናል። አትጨነቁ አትጨነቁ። ትሞታለህ ተብዬ ከሆነ ያው ሞቱ ሲመጣ ሞታለሁ እንጂ አሁን ዛሬ ቀድሜ ሁለት ቀን ቀደም ብዬ ሞቼ ልጠብቀው እንዴ? አሚን። ጭንቀት እኮ እንደሱ ነው የሚያደርገን። ጭንቀት የሚያደርገን ቀደም ብዬ ሞቼ እንድጠብቅ ነው የሚያደርገኝ። ጌታ የሚለው እሱ ነው። አትጨነቁ። የሚመጣብህን ነገር ለእግዚአብሔር ትሰጠዋለህ። ለጌታ ሰጥተህ አንተ አርፈህ ትጠብቃለህ።
ቆመ ተጠብቃል ጌታ የሚያደርገውን ያውቃል ብለ ባህር ይሆናል ከፊት ያለው እንዴት እንደምትሻገርበት አታውቅም ግን እግዚአብሔር በዙፋኑ እንዳለ ካወቀ ነገር ግን ውጣ አለ እግዚአብሔር ያወጣህ እግዚአብሔር ካንተ ጋር እንዳለ ካወቀ ወዲያ ማዶ አሻግራለህ ያለ አምላክ እግዚአብሔር እንዳለ ካወቀ ይሄን ባህር እንዴት እንደምትሻገረው አይገባህ ይሆናል አታውቅ ይሆናል አትረዳው ይሆናል ልምምዱ አይኖር ይሆናል ነገር ግን የሚያስጨንቅህ ለሱ ሰጠ ዝም ብሎ መቆም ማየት ይቻላል ጌታ የተመሰገነ ይሁን መቼም አምኜ በእምነት ድል ነስቼ ሁሉን አሸንፌ ሙታንን በትንሣኤ ቀስቅሼ ለመኖር በጣም ነው የምፈልገው እንደናንተው ግን ደግሞ የዛን አክል ምን ደስ ይላል ካላችሁኝ ደግሞ አምኖ መሞትም ደስ ይለኛል አምኖ መሞት ዕብራውያን 11 የተጻፈላቸው እንደሱ ናቸው አምነው ታምር ያደርጉና አምነው የሞቱ ሰዎች ተጽፎላቸዋል ጭንቀት አይደለም የሚያዋጣን የሚያስጨንቀንም በሱ ላይ መተው ነው። እግዚአብሔር ይርዳን። ለደስታችሁ ዘብ ቁሙ። ደስታችሁን ከሚዘርፉ ነገሮች ጋር ታገሉ። ደስታችሁን ከሚዘርፉ ነገሮች ጋር ግብዝነትን አጥብቃችሁ ተጸየፉት። ፍርሃትን ፈጽማችሁ አስወግዱት። እምቢ በሉ። ስግብግብነትን ሁል ጊዜ በየዕለቱ ተፋለሙት። ጭንቀትን ፈጽሞ አታስተናግዱት። ሰይጣን ቀደም እንዳልኳችሁ ከሚፈበርካቸው በጅምላ ከሚያወጣቸውና በርካሽ ዋጋ ከሚያቀርባቸው መዋጋዎች አንዱ ጭንቀት ነው። በቃ እንድንጨነቅ ያረጋል። በአገር ጤና ይያለን አሁን ባሌ ቢሞትስ? በሰላም ይያለን ዝናብ እየዘነበ ከሆነ አገሩ በውሃ ቢጠረግስ? ይገርማቸዋል ካልነቃንበት ዳዊት ትዝላቸዋል አንድ ጊዜ እንደሱ እንደሆነ እግዚአብሔር ከተወረወረ ቀስት ጠብቆታል እኮ ሶስት ጊዜ ሳዳ ሳውል ስቶ እንዳይመስላችሁ ሸውዶ ምናምን ነገር እንዳይመስላችሁ ጌታ ሲጠብቅ አትገኝም ስለጠበቀው አስመልጦታል ከብዙ ነገር ጌታ አስመልጦታል ከአንበሳ ከድብ አስተርፎታል ዳዊት አንድ ቀን ሳውል ሁሉ ጊዜ እንደሚፈልገው አወቀ በልቡ ይህ ሰውዬ አይተኛልኝም ብሎ አሰበ ለጌታን መንገር ሲቻል ለምን አልሄድም የት ነው የምትሄደው በቃ ዛ ሰፈር ሄጄ አሳይለም ጠይቃለሁ የት ፍልስጥማውኖች ጋር እንዴ ባለፈው አለቃችሁን የገደልክበት ጋር ትሄዳለህ እሱ ይሻለኛል ከዚህ ጋር አንተ እየተጨነኩ ሁሉ ጊዜ ጠዋትም ማታም እየተጨነኩ እዚህ ከምኖር እዛኛ እግዚአብሔር የሚያደርግልኝ ነው ያለው እንደውም እነሱም በሰላም ይኖራሉ እኔም በሰላም እኖራለሁኝ በቃ መጨነቅም ይቀራል እነሱም የሚያሳድዱት አይኖራቸውም እንደውም በቃ በጸጥታ ጌታን እያመለኩ ምኖርበት ቦታ እዛ ሰፈር ይሻለኛል በቃ ብሎስ ፍልስጤም ጋር ሄዶ አሳይለም ጠየቀ መጀመሪያ እነሱም ግር አላቸው ምክንያቱም በጤና አምሮ እግዚአብሔርን የሚያቅ ሰው ከጌታ ታምራት ያደረገ ሰው ከጌታ ጋር ልምምድ ያለው ሰው በጠጠር ጀግናውን የጣለ ሰው በሰውየው ጎራዴ የሰውየውን አንገት የቀላ ሰው እንዲህ አይነት ግዙፍ ሰው አሳይለም ሊጠይቅ መምጣቱ ግር ብሏቸው የእውነት ግን ነው አሉት አዎ የእውነት ነው ገባ እዚህ ጋር መቆየት አልፈልግም ግን ይህን ጨርሳት ገብቶ ይሄ ያለ ጭንቀት ኖራለሁ ብሎ ያሰበበት ቦታ ያለ ሐሳብ ኖርበት አለው ቦታ ከባድ ፈተና ገጠመው ታስታውሳላችሁ ጦርነት በፍልስጤምና በእስራኤል መካከል ሲገጥም መጡና እሺ ያው እንግዲህ ያ በላንህ አጠጣንህ በሰላም ትኖራለህ በሰላም ትወጣለህ ትገባለህ አንተ እንዳልከው እና ስለዚህ አሁን እስቲ ተመልሰ ደግሞ ከነሱ ጋር ተዋጋልን የእናት ያባትህን ቤት ተዋጋልን እግዚአብሔር ኪዳን የሰጠህን ምታገለግላቸውን መሪ ምትሆናቸው የነገ ተስፋ ህን ተዋጋለን ከባድ ነበር በጣም ከባድ ነበር ጭንቀትን ያቀዋል ወገኖች በጭንቀት ምናተርፈው ምንም ነገር የለም አምኖ መሞት ይሻላል ለጌታ አደራ ሰጥቶ መሞት ይሻላል እንዳመነችው ሞተች ተስፋ እንዳደረገችው ሞተች ይሻላል የሰው መንገድ ሄዶ በእግዚአብሔር ፊት ባዶ ሆኖ ከመሄድ ጌታ ከዛ ይጠብቀን እሺ አምስተኛውን እናገርና እንጨርሳለን አምስተኛው በጣም ከባዱ ነገር ለይሄ ዘመን በጣም አስቸጋሪ ዘመን የሆነበትን ነገር ነው የምናገረው አሁን አምስተኛው ከቁጥር 35 ጀምሮ እናንብበው ቁጥር 35 እንደዚህ ይላል ወገባችሁ የታጠቀ መብራታችሁም የበራ ይሁን እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉም ያገኛቸው እነዚያ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል
ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ደስተኞች ናቸው። ይህን ግን ወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጌታ እዚህ ጋር የሚናገረው ያለው ነገር ምንድን ነው? ለተስፋ ኑሩ። ይሄ ለተስፋ አለመኖር ነው አንዱ ደስታችንን የሚሰርቅብን። የሚመጣ ትልቅ ክብር፣ የሚመጣ ትልቅ ተስፋ፣ የሚጠበቅ የሚሆን ነገር እንዳለ እንዳናስብ ሰይጣን ይፈልጋል። ያንን ተስፋ ይወስድብንና ሁሉ ነገር አሁን ብቻ ያለ አድርገን ለአሁኑ ብቻ መኖር ስንጀምር ደስታችን በጣም ወላዋይ ነው የሚሆነው። ቋሚ ደስታ አይኖረንም። የእግዚአብሔር ደስታ ያለው በተስፋችንም ውስጥ ነው። በመከራ ልናልፍ እንችላለን፣ ግን ያለ ተስፋ አይደለንም። በፈተና ልናልፍ እንችላለን፣ ግን ያለ ተስፋ አይደለንም። በዚህ ምድር ሳለን ክርስቲያን እግዚአብሔር የሰጠውን ተስፋ ማየት እስከቻለ ድረስ የሚመጣውን ክብር ካየ የአሁኑ ጊዜ መከራ ምንም እንዳይደለ እየቆጠረ መኖር ይጀምራል። ወንድሞችና እህቶች፣ እነዚህ እዚህ ምሳሌ ላይ የተነገሩት ጌታቸው ከሰርግ እስኪመጣ ድረስ ተክተው የሚጠብቁት ባሪያዎች ደስተኞች ናቸው። በኋላ ጌታቸው ሲመጣ ከፍተው ሲያስገቡት ለምንድን ነው ደስተኞች የሚሆኑት? እሱ ደስ ብሎታልና፣ አልተቆጣቸውምና፣ ተኝተው አላገኛቸውምና፣ ነቅተው ጠብቀዋልና። ጌታቸው በደስታ ሲገባ የጌታቸው ደስታ ለነሱ ኃይላቸው ነው። ደግሞ የባለቤትየውም ሌባ ሲመጣ ተኝቶ ስለማያገኘው ነቅቶ ጠብቆ በየትኛውም ሰዓት ቢመጣ ንብረቱን ለመጠበቅ የነቃው ባለቤት ደስተኛ ነው። በማግስቱ ያለው ንብረት ከብቱም ደጁም ሁሉ ነገር እንዳለ ስለሚያገኘው እሱም ደስተኛ ነው፣ ንብረቱ ተጠብቋልና። ጌታ እንደነዚህ ሁኑ፣ ተዘጋጅታችሁ ኑሩ፣ ነቅታችሁ ተገኙ፣ በምን ሰዓት እንደሚሆን አታውቁምና ይመጣል ብላችሁ ኑሩ ብሎ ነው የሚናገረው። ወንድሞችና እህቶች፣ በዚህ ዘመን የሚሰበክልን ትንሹ ወንጌል የሚሰበክልን የሚመስለው አይነት ወንጌል የሰው ልብና ሐሳብ በዚህ ምድር ላይ ካለው ጉዳይ ጋር ብቻ ተሳስሮ የሚመጣውን ተስፋ ሸፍኖብናል። እድሜ እዚህ ምድር ላይ ያለው ብቻ እንዲመስል፣ ሀብት እዚህ ምድር ላይ ብቻ ያለው ነገር እንዲመስል፣ ወገኖች ሆይ ደስታም እዚህ ምድር ላይ ያለው ብቻ እንዲመስል አድርጎ ነው የሚያቀርብልን። ነገር ግን ወገኖች ሆይ እኛ ለዘላለም ሕይወት ረዥም እድሜ ከጌታ ጋር ለመኖር የተጠራንን። ነገር ግን እኛ ወገኖች ሆይ የማይሰረቅ የማይወሰድ ደስታ አሁን የምንለማመድ በኋላም ወደ አባትና ወደ አምላክ ደስታ ግባ የተባለልን የእግዚአብሔር ደስታ የሚጠብቀንን የሚመጣው ክብር ከአሁኑ መከራ ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ እያልን የምንኖርበት ህይወት ነው ያለን። እግዚአብሔር የተመሰገነ ይሁን። ለተስፋ መኖርን እግዚአብሔር ያለማምድን። በእውነት የሚመጣ ተስፋ አለ። ያን ተስፋ ጠዋትም ማታም እያሰብን በደስታ ነው የምንኖረው። ይሄ ባይሆን ኖሮ ጳውሎስ እኔ በመሞትና በመኖር መካከል ወገኖች ሆይ ምን እንደምመርጥ ግራ ገብቶኛል አይልም ነበር። ከመሞት መሰንበት ይሻላል ነበር የሚለው። ነገር ግን ሲገባውስ አማኝ ሲገባው ክርስቲያን ሲረዳ የሚመጣውን ተስፋ ታላቅነት አማኝ ሲያይ ወገኖች ሆይ አሁን በደስታ መኖር ይጀምራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ ስለዚህ የልቦናችሁ ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጽ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ተዘጋጁ፣ ነቅታችሁ ተገኙ። ኢየሱስ ክርስቶስ ሲገለጽ የምትቀበሉት ደስታ አለ። ያ የነገው ደስታ ለዛሬ ደስታችሁ ነው። የጌታ ስም የተባረከው። በተስፋ የሚገኘውን ደስታ ስናጣ የአሁኑ ደስታችን ይጠፋል። ለዚህ ነው የአሁኑ በጌታ ያለን ደስታ እንዲብሎቆለቅ እንዲፈላ እየጨመረ እንዲሄድ እየበዛ እንዲሄድ የነገውን ተስፋ እያያችሁ ጨምሩበት። ከነገው ደስታ ጋር ጨምሩበት። ከነገ ደስታ ጋር ጨምሩበት። ከዚህ በፊት የተናገርኩት ይመስለኛል እዚሁ ቤተ ክርስቲያን አገልግሎት ላይ እኛ ቸርች እዚሁ እኛ ቸርች ፓርኪንግ ሎት ላይ አንድ መኪና ቆሞ፣ አሮጌ መኪና ነው። ከኋላ ባምፐር ስቲከር አለው። ባምፐሩ ላይ የተጻፈው ስቲከሩ የሚለው ምንድን ነው? ዶንት ሌት ዚስ ካር ፉል ዩ፣ ይሄ መኪና እንዳያሞኝ። ማይ ትሬዥር ኢዝ ሃፒ ኢን ሄቨን ይላል ባምፐር ስቲከሩ ነው። እግዚአብሔር ይመስገን። የአመለካከት ጉዳይ ነው ወገኖች ሆይ። የሚመጣውን ነገር ያየ ሰው አሁን በዚህኛው ልቡ አይወርድም፣ በዚህኛው ልቡ አይወርድም።
ይሄ ላይ ሰውነታችን እለት እለት እየፈረሰ እንኳን ቢሄድ በእጅ ያልተሰራ ድንኳን በሰማይ እንዳለን እናውቃለን። ወገኖቼ በውስጥ በዚህ የላኛው ሰውነታችን ቢደክም ቢዝል የውስጥ ሰውነታችን በየለት እንደሚታደስ እናውቃለን። ከላይ ሲያዩን ኮሳሶች ነን፣ በውስጥ ግን ከክብር ወደ ክብር የምንለወጥ ነን። ከላይ ሲያዩን መልክና ደም ግባት ውበት አይኖረንም ምናምን እንመስላለን። ነገር ግን በደንብ ለሚረዱን ግን የክርስቶስን ክብር የምናብለጨልጭ ከወርቅ ይልቅ የደመቅን ነን። ሰማይ ቤት የሚያውቀን ነን። የእግዚአብሔር ስም ብሩክ ይሁን። በተስፋ መደሰት ጨምሩበት ደስታችሁ ውስጥ ያን ጊዜ ደስታችሁን የሚኮረክምባችሁ ምንም ነገር አይኖርም። ደስታችሁ እየበዛ ነው የሚሄደው። ታመሃል፣ መደሰት ትችላለህ። ደክመሃል፣ መበርታት ትችላለህ። ወድቀሃል፣ መነሳት ትችላለህ። ደስታህ የበዛ ይሆናል። ምንድን ነው እንደዚህ የሚያደርግህ ይባላል። በዚህ እናጠቃለሁ ወገኖቹ። የደስታችን ምንጭ እግዚአብሔር ነው። አሜን። የደስታችን ምንጭ እግዚአብሔር ነው። እርሱ በሚሰጠን ኃይልና ብርታት ይሆንልናል። የእግዚአብሔር ስም ብሩክ ይሁን። ታዲያ በዚህ በእግዚአብሔር ደስታ ውስጥ ለመኖር እስከ መጨረሻው ዘልቀን ለመሄድ ደስታችንን የሚገድሉብንን ነገሮች፣ ደስታችንን የሚያጠፉብንን ነገሮች አጥብቀን ልንጠነቀቃቸውና ከእነርሱ ልንጠበቅ ይገባናል። ግብዝነት፣ ፍርሃት፣ ስግብግብነት፣ ጭንቀት እና በተስፋ አለመኖርን ካሁንና እዚህ ምድር ከሚገኘው ነገር ጋር መጣበቅን ልንዋጋቸው ይገባል። ምክንያቱም ጌታ ቅርብ ነው። ፊልጵስዩስ 4:6 እንደሚናገረው ጌታ በጣም ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሏል። እግዚአብሔር ይመስገን። ጌታ የተመሰገነው። ጌታ ቅርብ ነው።